በቅርቡ ነው አንድ አመት ባለ ዋዜማ ነው ያው የሰው ልጅ መደሰት አለ ልደሰት ወጣውኝና ያው የነጣው ነው ሴት የሆኑ ህጋስከባሪዎች ነው ጠሩኝ ና አንተ አቤት ታስተውቃለ ልዘርፍ ነው ወጣው ማኔ አረ እኔ ልዝናና ነው ወጣውት እንደውም ጩቤ ይዛል ማኔ ፈተሹኝ ምንም የለም ቦርሳ አወጣውኝ ሲከፍቱት 100 ብር ይሄው ምን 100 ብር እኮ ነው ጩቤ ልገዛበት ይቺና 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 ጮ